አንዳንድ ጊዜ ሽምቅቅ ያረገና ይሄኛውን ፓርትን ይዞ መንቀሳቀስ እስከሚከለክል ምን ሆኛለሁ ትላለህ? ከዚህ ቀን ጀምሮ እግዚአብሔር ቀስቱን ሰበረ። አሜን። የለቅሶ ሌሊቶቹን እያየው ነው ያለው። ለጉባኤ እንኳንም አይመች ያልኩ ያልጣልኩ ኪዳኔን አስቤ ነው አለኝ። አሜን አባ። በድካም ውስጥ ስታልፍ አየሁ ካለ በብቸኝነቱ ስታልፍ አየሁ። አንተ ሽባቶ ነው። አሜን። ይኸውልህ እንዳማረብ ድምጽ ሳይቆራረጥ ጉልበት ሳይደክም አሜን እግዚአብሔር እያከበርኩ ከክብር ወደ ክብር ሸኝሃል። አሜን። ድካም አታይ። አሜን። የሰው ጅም አታይ። አሜን። ሃሌሉያ። ጉልበትን አየዋለኝ። አሜን። ጮትን አየዋለኝ። አሜን። ሃሌሉያ። በታች ሊቆጣጠር ይፈልጋል አንተ። ልክ ስለሱ ስለ ወገብ ስናገር ነው። ከዚህ በታች እንደምን ምናም ሊዚ ይፈልጋል። አንዳንድ ጊዜ ሽምቅቅ ያረገና ይሄኛውን ፓርትን ይዞ መንቀሳቀስ እስከሚከለክል ምን ሆኛለሁ ትላለህ? ከዚህ ቀን ጀምሮ እግዚአብሔር ቀስቱን ሰበረ። አሜን። ሲተሰበረ በሉኝ ባካቸው። ድገሙና ተሰበረ በሉኝ። አሜን። ገና እግዚአብሔር ይኸውልህ ብዙ ትውልድን ትባርካለህ። አሜን። ፊታይቶ አደላም የኔ ጌታ። ከዚህ ቀን ጀምሮ የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ የአፈህን ቃል አከብረዋለሁ። አሜን። ደግሞም አከብረዋለሁ። አሜን። ትላንትና የማይፈልጉ ሰዎች ከዚህ በኋላ ይፈልጉሃል። አሜን። እሺ፣ ይፈልጋለሁ በሉ። ተፈላጊ ነኝ በሉ እስቲ። የእግዚአብሔር ፕሮግራም እናንተ ላይ ይኖር እንጂ ያላንዳች ቲፎዞ ያላንዳች ደላላ እግዚአብሔር አምላክ ያከብራቸዋል። አሜን። ጌታ እንደዚህ አለኝ፣ በድካም ውስጥ ስታልፍ አየሁ ካለ አሜን በብቸኝነቱ ስታልፍ አየሁ። አሜን። አሁን የምናገረው ነገርና ሰውየው በስጋ አይነ ስታዩት አይመስለው። ብዙ የለቅሶ ሌሊቶቹን እያየው ነው ያለው። ለጉባኤ እንኳንም አይመች ያልጣልኩክ ኪዳኔን አስቤ ነው አለኝ። አሜን አባ። አሜን አባ። እንደ ሰው ወጣሃል፣ እንደ ሰው ወርደሃል፣ እንደ ሰው ተምራሃል፣ እንደ ሰው በእግዚአብሔር ፊት ሆነሃል። አሜን። እንደ ሰው ተመላልሳል። አሜን። ያንተ ነገሮች ሁሉ ከአመት አመት ዝም የሚያሉ ናቸው። አሜን። ምራፋቸው የማይቀየር እውነት ነው። አለቀስክ። እውነት ነው እንዴ? ጌታ እኔን ሳይጎበኘኝም ወይ አያቀኝም ወይ? እውነት ነው። አብሮ የነበሩ ሁሉ የሉም። አሁን ስታይ ነገራቸው የነሱ እንደ ባንዲራ ከፍ ብሎ ተሰቅሎ ነው። ያንተ ደግሞ የለም። ጭራሽ ኮ ስፍራው ላይ የለም ማለት ነው አባ። እውነት ነው። ዛሬ ያለ አንዳች ምክንያት እየነዳው ወደዚህ ጉባኤ አላመጣሁህም አለ ጌታ። እውነት። አሁን አሳርፋለሁ አለ። አሜን አባ። ታርፋለህ በለው አለኝ ጌታ። አሜን። እውነት ወገኖቼ፣ ይሄንንም ባነገ ሲያነባው አላየው ሲያነባው አታዩትም። እግዚአብሔር አሳርፈዋለሁ አለ። አሜን አባ። አሜን አባ። በቀሪው ዘመን ላይ በተአምራት አኖርሃለሁ። አሜን። ጉብኝትን ባንተ ላይ አደርጋለሁ። በአራቱም አቅጣጫ የተያዙ ነገሮችን አስለቅቃለሁ። አሜን። ዝም ብሎ ከወደ ሰሜን አካባቢ ሶስት ወር እየጠበቀ ወደ አንተ የሚወነጨፍ ወንጭፋ ያለው በአመት ሶስት ጊዜ ዋጋ የሚያስከፍል ነገር እየታደሰ የሚሰራ ስፕሪት ያለው ዛሬ በኢየሱስ ስም ሰብሬዋለሁ። አሜን። ዛሬ በኢየሱስ ስም ሰብሬዋለሁ። ከአንተና ከትውልድ ላይ ከልክየዋለሁ። የተከለከለ አሜን። የማንም እጅ የሌለበት ከልጅነት እስከ ዕውቀት ድረስ የማንም እጅ የሌለበት ዝም ብሎ ጌታ ብቻ እየመራው ያመጣው። አሜን። እግዚአብሔር እንደዚህ ይላል፣ አሁንም በስፍራ ላይ ጠብቀኝ። አሜን። ድንገት መጥቼ እንደ ጴጥሮስ መረብህን በቀኝ ታለውልሃለሁ። አሜን። አንተም በማግስቱ እንደዚህ ትላለህ፣ ጌታ እኮ ነው። አሜን። አልሰማኋችሁም? አሜን። ጌታ እኮ ነው። አሜን። ባለቀስኩበት ዘመን ፈንታ ከፍ ሊያደርገኝ ደግሞ ጌታ ምኔን ሊያስረሳኝ የካሳ ዘመን አለ ከፊቴ ልውጣ ልውረሰው ዞር በል ጠላቴ ወግድ ጠላቴ
በጌታ በኢየሱስም ይሄ በቀል ቅባት ያገኘክ አሜን። የበቀል ቅባት ያገኘክ አሜን። የበቀል ቅባት ያገኘክ አሜን። ጸልየ ጾመ የማትደክምበት ፊቱን ፈልገ የማትሰለችበት በጌታ በኢየሱስም ካምላከ ከእግዚአብሔር ጋር የምታወራበት ሰማያዊ ቋንቋ አሜን። ምን ያል ጊዜ ነው ኩላሊትህን ማመን ከጀመረ አንተ? ከ2013 ጀምሮ አሁን 2013 እዚህ ቅዱስ ገብርኤል ተኝቻለሁ። እንደገና ደግሞ ህዳር ወር የዛሬ አመት ኦፕሬሽን ተሰርቻለሁ። አሁን ደግሞ መስከረም 27 ገብቼ ዋር ተቀርቶልኛል ተኝቼ ነበር። አሁን እንደገና ደግሞ ሌላ ቀጠሮ ማለት ኩላሊት ተከፍቶ ነው ጠጠሩ የሚወጣው ተደግሞብኛ። አሁን ቀጠሮ ተይዟል። ሰንት ጊዜ ጌታ ይሰማርቶብኛ ሐኪሞች አይቻልም ባል ያለው በልጦ አሜን። ሃሌሉያ ካንተ ጋር ያለው ይበልጣል አሜን። ካንቺ ጋር ያለው ይበልጣል አሜን። ጂኒ ክራይ ግባው እግዚአብሔር ግን እንድትዲራል። ልጄ ሆይ አይዞ አትፍራ፣ እኔ ካንተ ጋር ሆናለሁ፣ እኔ ካንቺ ጋር ሆናለሁ። አሜን አባ አሜን። ክብሩ ለአንተ ይሁን። እኔ እኮ ሽባ አርጎ እኮ ሲያስተኛ ነው ማየው። አንተ እኮ ምረት ይበዛልህ ሰው እኮ ነው። አሜን ምረት ይበዛልህ አሜን። የተቀጠረበት እግዚአብሔር ሰው በጣም ነው የሚገርመው። ቆመ መሄድ አትችልም ማለት ክራይቲን ምናልባት የህክምና ባለሙያዎች እዚህ ካሉ ያውቃሉ። ክራይቲን የሚባለው የኩላሊት የመስራት መጠንን የሚያሳይ ነው። ኖርማል ሬንጁ ከ0.8 1.8 ያ ኖርማል ሬንጅ ነው። የኔ 0 አይደለም እኮ 7 እና 6 ደርሶ ፕሮፌሰር አቢሰሎ የሚባል ሸበሌ ጋር ከሄድኩኝ አልችል ስል በቃ ኩላሊቲ ፌል ያደርግ ነው ተባልኩ። በቀኙ ያለው ማለት ነው ውሃ ቋጥሯል። በዚህ 3 ቀን ውስጥ ካልደረስክ ተም ያሉኝ በግል ሲሰራ ወደ 50 60 ሺህ ብር ነው ለመቅዳት። ዋው ግን ከዛ በኋላ እሱን እስኪያማክሮን ከሄድኩኝ በሽተኛው ይታላል እያየኝ ማለት ምክንያቱም 3 4 ሪዛልት ይዣለሁ ምን ተመሳሳይ የሆነ ይታላል እኔ ነኝ አልኩት። እንዴ በዚህ ሪዛልት ያሉ ሰዎች ቆመው እኮ አይሄዱም በውሳንሳ ነው የሚሄዱ አለ። ጌታ ደግሞ ምን አለ ሽባ ማረግ የሚፈልግ ቆሞ እንዳይሄድ የሚፈልግ ጌታ ነው አልኩት። እኔ አማኝ ይሆን አይሆን አላውቅም እውነት ነው አለ። አንዳንድ ጊዜ ያለኝ ሳይንስ ከአይምሩ በላይ ይሆናል። እስቲ ጌታ እኮ ነው በል። ጌታ እኮ ነው አይሰማም። ጌታ እኮ ነው ከትራሴ ላይ ያለ ጥቅስ ነው። እኔ ይሄንን ያንተን ሪዛልት የማየት የማንበብ እድል ነበረኝ? ምንም ዛሬ ነው ያለ ዛሬ አላየህ አይደንም ዛሬ ነው ያየሁት። ጠጠሩ የሚወጣው ኩላሊት ተከፍቶ ብቻ ነው። ማሽኑ የሚሰራው ደግሞ የትም የመንግስት ሆስፒታል የለም አሁን የግል ሆስፒታል ነው። ሚኒመም ከ70 እስከ 80 ሺህ ብር ተብሎ ቀጠሮ ተይዟል። ጀስት እኔ አሁን መስከረም ገብቼ ስለወጣው በአቅምም ፋይናንሻልም ራሴን ቢልድ አፕ ስካርግ ነው የሚጠበቀው። የኔ ኢየሱስ ይበልጣል አሜን። ከጥያቄ ሁሉ በላይ አሜን። ከጥያቄ ሁሉ በላይ ነው እውነት ነው። አባ ይችላል ይውሃ ውሃ ነው። ምንም አቅም ጉልበት የለው። የስምን ኃይል ጠራለሁ። አሜን። ስም ተአምራትን ያደርጋል። አሜን። ጌታ ኢየሱስ ሆይ አሜን። ዶክተሮች ብዙ ሺህ ብር ጠይቀውታል። አሜን። ያውም ሊቀዱት ሊሰፉት እውነት ነው። በጌታ በኢየሱስም ይሄንን የሐኪም አዋጅ ካንተ ላይ ሽሬዋለሁ። አሜን። በአብ በወልድ በመንፈስ ቅዱስ ስምና ስልጣን ሽሬዋለሁ። አሜን። የሰማይ አምላክ እግዚአብሔር ሆይ አንተ የስፔር ፓርት ችግር የለብህም። በናዝሬቱ ጌታ በኢየሱስ ስም የተበላሸውን በአዲስ ትቀይራለህ። አሜን። የልጅ ኩላሊት ሰጣቸው አይቻለሁ። አሜን። በክርስቶስ ኢየሱስ ደም አሁን ተአምራት ይሁን። አሜን። ክብር ይገለጥ። አሜን። ልጅ ኢየሱስን አክብረው። አሜን።